ይህ ኢትዮ ፈረስት ቻናል ያንተ ያንቺ የናንተ የኛው ሰብስክራይብ በማድረግ ቤተሰብ ይሁን። ለኔ ትክሽ እንዴ? ለኔ ትክሽ እንዴ? ለኔ ትክሽ እንዴ? ለኔ ትክሽ እንዴ?
የነዳት አዝማሪ ተብያለሁ መቼም ትልቅ ነህ ባትሞት ወዳለው አፈር ላይ በላክ Yeah.
አን የደም ወደባ ይዘው ዳር አይ ይዘው ዳር
አዝማሪ ተብያለሁ መቼም አገሬ ወገራ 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 አገሬ ወገ